ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በርስት የበሰለ ምርጥ የቀረፋ ጥቅል ዳቦ ወይም ሲነመን ሮል ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ጥቅልሉን የቀረፋውን ዳቦ ወይም ሲነመን ሮሉን ለማዘጋጀት የሚያስፈልገን 2 ከግማሽ ኩባያ የዳቦ ዱቄት፣ 3/4 ኩባያ ለብ ያለ ውሃ፣ 1 የሻይ ማንኪያ እርሾ፣ 1 የሾርባ ማንኪያ ዘይት፣ 1 የሾርባ ማንኪያ ስኳር፣ 1/4 የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ የቀረፋ ዱቄት፣ 1/4 ኩባያ ቡኒው ስኳር እና 1 የሾርባ ማንኪያ የአትክልት ቅቤ ናቸው። ሰፋ ባለ እቃ ላይ ለብ ያለውን ውሃ፣ ስኳሩን፣ እርሾውን፣ ጨውንና ዘይቱን እናስገባና ኩፍ እንዲልልን በንጹህ ጨርቅ ወይም ፎጣ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። እርሾ ልክ እንደዚህ ኩፍ ካለልን በኋላ ያዘጋጀነውን ዱቄት እናስገባና እሽት አድርገን እናቦካዋለን። ከዛም ቶሎ ኩፍ እንዲልልን በንጹህ ጨርቅ ወይም ፎጣ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። የመጋገርበትን እቃ ዙሪያውን ዘይት ቀብቼ አዘጋጅቸዋለሁ። ሊጡ ከአንድ ሰዓት በኋላ ይህን ይመስላል። ሊጡን በጠረጴዛ ላይ አድርግና በመዳመጫ እያስተካከልኩ ለመጠቅለል እንዲመቸኝ አድርጌ አስተካክለዋለሁ። ሊጡን ልክ እንደዚህ ለመጠቅለል እንዲመቸኝ ካስተካከልኩት በኋላ 1 የሾርባ ማንኪያ የአትክልት ቅቤ አደርግና ሙሉ ለሙሉ ቀባዋለሁ። ቅቤውን ልክ እንደዚህ ሙሉ ለሙሉ ከቀባ ነው በኋላ አሁን ደግሞ የቀረፋውን ዱቄትና ቡኒውን ስኳር እንነሰንስበታለን። ስኳሩን እንደዚህ በደንብ አስተካክለን ከጨረስን በኋላ ከጫፍ ጀምረን እንጠቀልለዋለን። ከዛም እንደምንፈልገው ሳይዝ እያደረግን እንቆራርጣቸዋለን። እንደዚህ ከቆራረጥናቸው በኋላ በምንጋገርበት እቃ ላይ በቁመቱ እናስቀምጠዋለን። ከዛ ለ20 ለ30 ደቂቃ ትንሽ ኩፍ እንዲልልን በፎጣ ወይም በንጹህ ጨርቅ ሸፍነን እናስቀምጠዋለን። ሊጡ በ30 ደቂቃ ውስጥ ይህን ይመስላል። ሊጡን ከማስገባቴ በፊት ድስቱን ለ10 ደቂቃ ያህል እሳቱን ከፍ አድርጌ አሞቀዋለሁ። ሊጡን የያዘውን እቃውን ድስቱ ላይ ካደረግን በኋላ እሳታችንን ቅንስ አድርገን ከ20 እስከ 30 ደቂቃ ባለው ውስጥ እናበስለዋለን፣ ወይም ደግሞ እስኪበስልልን ድረስ እንጠብቃለን። በኦቨን ማብሰል ከፈለጋችሁ ኦቨኑን 350 ወይም 180 አድርጋችሁ ከ15 እስከ 20 ደቂቃ ውስጥ ማብሰል እንችላለን። የኔ በ25 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ዳቦውን እንደዚህ ቅዝቅዝ ካደረኩ በኋላ
ከላዩ ላይ ዱቄቱን ስኳር እነስንሽበታለሁ። ይህን ይመስላል ምርጥ የጾም ሲንመን ሮል ወይም የቀረፋ ዳቦ። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።